ሰላም ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? እንኳን በሰላም መጣችሁ ወደ ዘመናዊት። ዛሬም እንደተለመደው በአዲስ ቪዲዮ ተገናኝተናል። የዛሬው ቪዲዮአችን የምናየው እንግዲህ ለሴት ልጅ በተለይ በጣም የሚያስፈልጋት ነገር ነው ይዤላችሁ የመጣሁት። ብዙዎቻችን እናት ስንሆን እንዲሁም ደግሞ ሴቶች በጠቅላላ ቤት ውስጥ ስንሆን ለየት ያለ ባህሪዎች ይኖሩናል። ከዛም አንዱን እንግዲህ መርጬ ዛሬ እንድንነጋገርበት እንግዲህ ይዤላችሁ መጥቻለሁ። እንደምታዩኝ እንግዲህ ዛሬ ትንሽ የቤት ልብስ ለብሼ ሻሽና ስሬ የቤት ስራዎችን እየሰራሁ ነው እንግዲህ ወደ እናንተ ብቅ ያልኩት። ብዙዎቻችን የቤት እንግዲህ ቤት ውስጥ ስንሆን ራሳችን ትንሽ ጣል እናደርጋለን። የምንሰራው ስራ ሲበዛብን እንዲሁም ደግሞ ኩክ ስናረግ ቤት ስናጸዳ ሙሉ ቀን የለበስነውን ልብስ ለብሰን ራሳችንን ጥለን እንውላለን እና ያ ደግሞ በጣም ብዙ ሳይድ ኢፌክቶች አሉት፣ ጎንዮሽ ጉዳቶች አሉት እና ራሳችንን በራሳችን እንዳንተማመን እንዲሁም ደግሞ ያለንን ህይወት እንድንጠላው ከሚያደርጉን ነገሮች አንዱ ስለሆነ ዛሬ ለምን ይችን ቪዲዮ ይዤላችሁ ወደ እናንተ አልመጣም እና ኢንስፓየር ለምን አንደራረግም ብዬ አሰብኩኝ። እንደዚህ አይነት ነገር እኔም አንዳንዴ ያጋጥመኛል፣ በጣም በብዛት ያጋጥመኛል። ራሴን አየት አረገው እና ኧረ ቃልዬ እንደዚህማ አይሆንም ተነሺ ራስሽን ለውጪ ብዬ ራሴን ለወጥ ለወጥ አድርጌ ታጥቤ ምን ብዬ እወጣለሁ እና ብዙዎቻችን ጋር የሚያጋጥም ነገር ነው። አንዳንዶቻችን ድክም ሲለን በቃ አይ ዝም ብለን ማን ያየኛል ቤት ውስጥ ነኝ ማንም ያየኝ የለም ብለን ሙሉ ቀን ኩክ ያደረግንበትን ልብስ ስናጸዳ ያዋልንበትን ልብስ እንዲሁም ደግሞ አካባቢያችንን ራሱ እኛ ጽዱ ካልሆነን እኛ ንጹህ ካልሆነን ለማጽዳት ራሱ እንትን አንልም አንነሳሳም እና ይህንን ባህሪያችንን መለወጥ ያለብን ይመስለኛል። እናንተ ምን አይነት ሰው ነን ብላችሁ ነው እስቲ የምታስቡት? እስቲ ንገሩኝ። እኔ አንዳንዴ ያጋጥመኛ እንደዚህ አይነት ቀናቶች እና ራሴን በደንብ ፑሽ አድርጌ እንትንላዋለሁኝ ለውጠዋለሁኝ እና ፊት ከሰጠነው ሁሌ የምናደርገው ከሆነ በጣም መጥፎ ነው። እዚህ ጋር እንደምታዩኝ አንዳንድ ሰው ደግሞ በጣም ኮንፈርቱን ከመውደዱ የተነሳ ከሚቀመጥበት አሁን ሳሎን አካባቢ ሰዎች የሚመጡበት አካባቢ ወይም ደግሞ ዘና የምትሉበት አካባቢ ምግብ ሽታ መኖር አካባቢያችንን ይረብሸዋል። እንዲሁም ራሳችንን ጸጉራችን ሁሉ ይሸትብናል እና በጣም መጠንቀቅ አለብን። እኛ ሴቶች ንጽህና ትልቁ ነገር ነው ብዬ ነው የማስበው። ልብስ ለብሶ ውጪ ሲወጣ ብቻ ዘንጦ መታየት ሳይሆን ቤታችን እንድንወደው ራሱ ለቤት ጥሩ እቃ መግዛት ብቻ ሳይሆን ራሳችንን ንጹህ አድርገን ጽድትድት ብለን መስራት ያለብንም ነገር ከሆነ ቶሎ ቶሎ ሰራ ሰራ አድርገን ቤታችንን ደግሞ አሰናድተን ቆንጆ አድርገን ጽድትድት አድርገን ሽታው ራሱ ቆንጆ እንዲሆንልን ዲፊውዘር ካለን ዲፊውዘር በማድረግ ካልሆነ ደግሞ ጽዳት እንትኖቻችን ጽድትድት አድርገን ቤታችንን ከዛ ደግሞ ራሳችንንም ደግሞ ማጸዳዳት ይኖርብናል ማለት ነው። በተለይ ደግሞ ጸጉር አይለቅም፣ ብዙ ጊዜ ሽታው አይለቅምና በጣም መጠንቀቅ አለብን። በተለይ የተተኮሰ ጸጉር ከሆነ በጣም ጥንቃቄ ያስፈልገዋል እና ከዚህ በፊት አንድ ቪዲዮ ላይ አሳይቻችሁ ነበረ በተለያዩ ነገሮች ሽታውን ለመለወጥ የጸጉራችን መጠቀም እንደምንችል። ሌላው ደግሞ ሻወር መውሰድና ጸጉርን መታጠብ ነው። ግን ያው በየቀኑ ጸጉራችንን ስለማንታጠብ እንደዛ ማድረግ ስለማንችል ያንን መጠቀሙ ጥሩ ነው። እዚህ ጋር ማሳያችሁ ደግሞ ለሰውነታችን የሚሆን ስክራብ ነገር ሆኖ እንትናችን ሰውነታችን ልስልስ ከማድረግ የበለጠ ደግሞ ሽታዎች በሚኖሩበት ጊዜ ለማስወገድ እንችላለን ማለት ነው እና ቅድም እንዳልኳችሁ ስራችንን ስርስርት አድርገን ቤታችንን ጽድድት አድርገን ወዲያው ልብሳችንን ልውጥ ለማድረግ ሻወር እንገባለን። ሻወር ከታጠብን በኋላ ይችን የመሰለች እንትን ውህድ ሰርተን ደግሞ በጣም በቀላሉ እንግዲህ እንደምታዩት ቡና አለ፣ ስኳር አለ፣ እንዲሁም ደግሞ ኦሊቭ ኦይል እና እንትን ያደረኩት ሎሚን ያደረኩት እና በቀላሉ ቤታችን የሚገኝ ነገር ነው እና ድብልቅልቅ አድርገን ቤታችን ከታጠብን በኋላ ይህንን ሰውነታችን ከሻወር ሳንወጣ እሽት ብናደርገው እንዴት እንደሚያለሰልስ ልነግራችሁ አልችልም። እንዲሁም ደግሞ ጸጉራችንን ውህድ መስራት እንኳን ባንችል ከመታጠባችን በፊት ቅባታችንን ቅብት አድርገ ነው
ፍትጥ ማለት እንችላለን። እዚህ ጋር እንደምታዩኝ ገላይን ታጥቤ ለእናንተ ለማሳየት ወጣ ብዬ ነው ያደረኩት። እናንተ ግን ገንዳችሁ ውስጥ ወይ መታጠቢያችሁ ውስጥ ያላችሁ እቺን ውህድ በደንብ አድርጋችሁ ሰውነታችሁን ሙሉን እሽት ማድረግ ትችላላችሁና በጣም ነው ደስ የሚለው። እኔ እዚህ ጋር የተጠቀምኩት የኔስካፌ ኮፊውን ነው። እናንተ ግን ያበሻ ቡናም የተፈጨውን መጠቀም ትችላላችሁ። ይህንን ተመራጭ ማደርገው ሰውነታችን ላይ ሜልት ያደርጋል፣ እንትን ይላል፣ ሙሙት ይልና በጣም ነው ደስ የሚለው። ቆዳ እንዴት እንደሚያለሰልስ ልነግራችሁ አልችልም። በዛ ላይ ደግሞ ሽታው እንዴት ደስ እንደሚል በእውነት በጣም ነው የምትወዱት። ሰውነታችሁ ሙሉ በዚህ ትጥብ ብላችሁ ከዛ ተለቅልቃችሁ ስትወጡ እንዴት የሚለሰልስ ሰውነት እንደሚኖራችሁ፣ በዛ ላይ ደግሞ ሽታችሁ እንዴት ደስ እንደሚል እና ይህንን ሁሌ የምታደርጉ ከሆነ ራሳችሁን ትወዱታላችሁ። ግዴታ ሰው ጋር ዘንጠን የምንሄድበት ወይ ቀጠሮ ሊኖረን አይገባም እና ቤታችን ስንሆን ራሱ ለራሳችን ለማንም ብለን ሳይሆን ለራሳችን ዝንጥ ብለን ጽድት ብለን እንትን ማለት እንችላለን። ብዙ ጊዜ ብዙዎቻችን የምናስበው ቁንጅና ወይም መዘነጥ ብለን ስናስብ ወይ በአርቲፊሻል ነገር ወይ ደግሞ ልብስ በመግዛት ወይ ነገሮችን በመጨማመር ላያችን ላይ ይመስለናል። ነገር ግን እንደዛ አይደለም። ያለንን ነገር ቴክ ኬር ሜንቴን የምናደርገው ከሆነ በጣም በጣም ቆንጆ ነው። ራሳችን እንወዳለን፣ ሁሌ ቀናችን ያማረ ይሆናል ማለት ነው። እና እንደዚህ ፏ ብለን እምር ብሎብን ቤታችን ሰው እንኳን ቢመጣ እንኳን ሲያዩን በጣም ለአይን የሚማርክ ይሆናል ማለት ነው። ብዙ ጊዜ ሰዎች የውስጥ ውበት ነው የሚበልጠው ብለው ብዙ ጊዜ ይናገራሉ። ነገር ግን አይናችን ራሱ አትራክት የሚያደርገው ነገር ይፈልጋል እና ሰዎችም ወደኛ አትራክት እንዲሆኑ ደስ እንዲላቸው ከኛ ጋር ሲሆኑ እንደዚህ አይነት ባህሪ ሊኖረን ይገባል። በዛ ላይ ደግሞ ለራሳችን ራሳችንን እንኳን የምንወደው እኛም እንደዚሁ ራሳችንን ስንንከባከበው ነው እና እንደዚህ ማድረግ አለብን ብዬ ልመክራችሁ ልነግራችሁ እንግዲህ ዛሬ ቪዲዮ ሞቲቬት ለማድረግ ሰርቼ ወደ እናንተ ወደ እህቶቼ መጥቻለሁኝ። እንደምትወዱት ገምታለሁኝ። በዚህ አጋጣሚ ቁሳቁስን ብዙዎቻችሁ እየጠየቃችሁኝ ነው። ዛሬም ስልካቸውን እዚህ ላይ አስቀምጬላችኋለሁ። ስለ ቁሳቁስ እስካሁን ካልሰማችሁ ደግሞ አማዞን ላይ እቃ ለእናንተ እየገዙ ወደ ኢትዮጵያ ወይም ደግሞ ወደ የምትፈልጉት ሀገር ይልኩላችኋል። በተለይ ደግሞ ወደ ኢትዮጵያ እንግዲህ ስልካቸው ላይ ኮንታክት በማድረግ ማዘዝ እንደምትችሉ በዚህ አጋጣሚ ልነግራችሁ ወዳለሁኝ። ቀኔን እንግዲህ እንደዚህ እምር አድርጌው አልፏል ማለት ነው። እናንተ ሞቲቬትድ እንደሆናችሁ ገምታለሁኝ። ከዚህ በኋላ እንግዲህ ትንሽ ቆይቼ ቡናዬንም አፈላለሁ። ከፈለግኩኝ ቤቴ ሞቅ ሞቅ አደርገዋለሁ። እንደዚህ አድርጋችሁ እናንተም ራሳችሁን እንድትንከባከቡ እንግዲህ በዚህ አጋጣሚ ነግራችኋለሁ። በጣም ነው የምወዳችሁ። በጣም አመሰግናለሁ። ቻው፣ ደህና ዋሉልኝ። ለሁሉም እንትናችሁ ሰፖርታችሁ በጣም ነው የማመሰግናችሁ። መልካም ቀን ይሆንላችሁ። ቻው ወዳጆቼ።